እንለያይ በቃ ነገር አለስልሼ ያልሽኝን ክፉ ቃል በመልካም ስፈታ ያለፈ ትናንቴን ለነጋሽ አገሬ ሞደቄን ስረታ መክፋትሽ ሲነግረኝ የኔነት ማለቱ ገለባን ሲዋሃድ የመድረስ ውል ገባኝ መድረሻዬ ያልኩት የኔ መንገድ ሲናድ ግን እኮ ስትነግሪኝ ፊትሽ አልተከፋም እንደ ተናጋሪ አፍሽም አልከፋም አንድ ቃል ነበረች ብርሃን የዋጠችው በይበቃል ስሜት ልብ ያጨለመችው እንለያይ በቃ ይቺ ቃል ነበረች ያበዛችው ሲቃ ከመርዶ በኋላ ግማሽ ጎን አሲዛ ያስወጣች ጨረቃ ተጎዳው ላንቺ ስል ፍቅርዬ የኔ ዓለም ተጎዳው ላንቺ ስል ጉንፋን እንደያዘው በፍቅርሽ እስክስል ብቻውን እንደቀረ በመድረ በዳ ላይ ካንቺ በቀር ሌላ አይኔ ከቱ ሳይ አፌም ውሎ አያቅም ስምሽን ሳይጠራ ተሰሚኝ ይመስል ስላንቺ ሳውራ አንቺ ግድም የለሽ ቀልብሽ ከሌላ ነው ታዲያ የማትይ የማትርቅኝ ምን ነው በቀናት አይቼሽ የምብሰለሰለው ፍቅርሽ ያነደደኝ ሳንሰኝ ቀርቶ ነው ምን አለ የኔ ውድ ባየሽው የውስጤን ባንቺ አይደለም እንዴ ያጣሁት ራሴን አይቱ እንዳላየ ለማለፍ ሳስመስል በታይ ስንት ጊዜ ተጎዳሁ ላንቺ ስል ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን